some tarras halloween. The what for the day? The አለማየሁ ሲሳይ ይባላለሁ። የምጀር ሽንኮራ ወረዳ የግብርና ባለሙያ ነኝ። እንግዲህ ዛሬ የምንገኘው እዚህ አርሶ አደር ጓሮ የተለያዩ አትክልቶችን እያለማ የሚጠቀም አርሶ አደር ጋር ነው የምንገኘውና እንደምታውቁት ጎመን ቲማቲምና ሌሎችንም አትክልቶች እያለማ ተጠቃሚ ይሆን ያለ አርሶ አደር ጋር ያለ ነው። ዩመርን ይባላለሁ። የምኖረው ቡለስላሴ ቀበሌ ነው። ጎጡ አብዮት ፍሬ ታገኘው ሲዩም ባላለሁ። ምኖረው አብዮት ፍሬ ነው። ቡለስላሴ ቀበሌ። እሺ እንግዲህ ዛሬ የመጣሁት ያው አንተ ጋር የተሻለ የጓሮ አትክልት ክብካቤ ስላለ እሱን ለማየትና ለመደገፍ ነው። እንዴት ነው ስራ? እሺ የጓሮ አትክልት ስራ እንግዲህ ቆንጂዬ ነው። አሁን ጎመን ተክያለሁ፣ ቃሪያ ተክያለሁ፣ ሰላጣ ተክያለሁ፣ እንደዚህ የጓሮ አትክልት ቲማቲም ተክያለሁ፣ ድንች ተክያለሁ። እነዚህን ከቤቴ አልፎ ለገበያ በማውጣት የቤቴን ወጪ እሸፍናለሁ ማለት ነው። አትክልት በመትከልህን ወይም ደግሞ መዝራት ምንድን ነው የተጠቀምከው ጥቅም? ይሄንን አትክልት በመትከልህ ወይም መዝራት የተጠቀምከው ጥቅም አንደኛ ለቤት ምግብ አቅርቦት አቅርቤያለሁ፣ ሁለተኛ ለገበያ አቅርቤያለሁ፣ እንዲሁም ለአንዳንድ ለመወዳቸው የስራ ባልደረቦችም ጓደኞችም በስጦታ መልክ እንደዚህ ከቤት አልፎ የመስጠት እንትንን አግኝቼበታለሁ። ዘመድ ታፈራበታለህ? ያው ዘመድ አፈራበታለሁ፣ ጎረቤት አፈራበታለሁ። እንደ እናንተ መሰል አርሶ አደሮች አሁን ምንድን ነው የምትመክሩት? እንደኛ አይነት አርሶ አደር ምን መክረው ከእንዲያውም እኔ ምንም አልሰራሁም ብዬ ነው እንትን የምለው። ከእኔ የበልጥ እንዲሰሩ ነው መክራቸው እኔና ጥቅሙን ወደ ስራ ሲገቡ እንደሚያዩት ይህንን ነው እኔ መመክራቸው። እሺ እኛ ቤት የወንድ ስራ የሴት ስራ የሚባል ነገር የለም። ልጃችን እንኳን ጭምር ሁለታችን እዚህ ጎናችን አድርገን ነው እየሰራን ቤታችን የምንደጉመው፣ ቤታችን አትክልት የምንንከባከበው ማለት ነው። ስለዚህ ጓሮ አትክልት ስራ ላይ ባለቤትም ትሳተፋለች፣ አንተም ትሳተፋለህ፣ እቤትም ደግሞ አንተም እሷም በጋራ ነው የምትሰሩት ማለት ነው? አዎ ቤትም አብረን በጋራ ነው የምንሰራው። ያለውን ነገር ለሌላው አርሶ አደር የምመክረው ሁሉም በትብብር ይህን የአንተ ሳይባባል የጓሮ አትክልት ትንሽም ትሁን ቦታዋ ትንሽም ትሁን እሷ ላይ ያለችዋን ነገር ለጥቅም አውሎ ለሌላም መትረፍ መቻል አለብን። ሁልጊዜ ሁሉን ነገር ከገበያ ሳንገዛ ከቤት ያለውን ነገር ብንጠቀም የተሻለ ነው። ያው እንግዲህ ጓሮን እንዳየ ነው ተክሎችን አዛን ቀን የሰራው። ግን እንደው ጎመኑን እስኪ ከመጀመሪያ እስከ መጨረሻ ድረስ እንዴት ነው የሰራው እስኪ ንገረኝ። እሺ ይሄንን አትክልት መጀመሪያ ታዘጋጀው ሶስት ጊዜ ታርሷል። በአራተኛው ነው የተከልኩት እና እነዚህን ጎመኖች ስተክል ርቀቱ ከ35 እስከ 50 ሳንቲም ባለው ርቀት ነው የተከልኳቸው። ምክንያቱም ሰፋ ብሎ የመያዝ ቻንስ አለው፣ ቅጠሉ የመስፋት ባህሪ ስላለው ማለት ነው። የመጀመሪያው ኩትኳቶ የኮተኳትኩት በተተከለ ከሁለት ሳምንት በኋላ ነው። ሁለተኛውን ደግሞ ከአንድ ወር በኋላ ደግሜ ወፍሬዋለሁ። ጓሮ እንደመሆኑ መጠን ቀን በቀን ነው የማየው። በቀለ እንደ አይን ብሌን ማለት ነው። ሁልጊዜ ነው የምከታተለው። የተባይ ምናምን እንደዚህ የተለየ ነገር ካገኘውም የባለሙያ ድጋፍ በማገኘው እንትን ልክ እጠቀማለሁ ማለት ነው። ያው ከጎመን በተጨማሪ በስፋት የምሰራው ቲማቲም ነው። ቲማቲሙንም እንዲሁ ከሶስት ጊዜ እስከ አራት ይታረሳል። ይህ የሚተከለው ከአትክልት አትክልት ያለው ርቀት ከ35 እስከ 50 ሳንቲም ባለው ርቀት ይተከላል ማለት ነው። ልክ ይህንንም ቲማቲም እንደ ጎመኑ ቀን በቀን እያየሁ የባለሙያ ክትትል እና ድጋፍ በሚሰጠኝ እንትን ልክ እጠቀማለሁ ማለት ነው። እሺ ቲማቲሙን የኩትኳቶ አገልግሎት የሚያገኘው ከሁለት ሳምንት እስከ ሶስተኛው ሳምንት ባለው ሳምንታት ወይም ቀናት ውስጥ ነው። ሁለተኛው ደግሞ ከሶስት ሳምንት እስከ አራት ሳምንት ወይም እስከ አንድ ወር ባለው ቀናት ውስጥ ኩትኳቶ ያገኛል ማለት ነው። እሺ ይህ ቲማቲም መኮትኮት ያለበት ወይም ጎመኑ መኮትኮት ያለበት
አንደኛ ምርታማነቱን እንዲጨምር ነው። ሁለተኛ አፈሩ ራሱ ባር ነገር ስለሚፈጠር እንደኛን ሲቆፈር ነው ወደ ፀሐይ ላይ ሲወጣ የሞት ባር ስለሚኖረው አትክልቱን በቀላሉ አያጠቁትም ፍሬያማ ይሆናል ምርት ይሰጣል ማለት ነው። ማደርገው አንደኛ ለቤታቸው ይጠቀማሉ ሁለተኛ ጤንነት ያገኛሉ በዚህ ባትክልት ማለት ነው። ሌላው ተጨማሪ ነገር አካባቢው ላይ ስድግጦሽ አይኖርም ምክንያቱም አትክልት ካለ ስድግጦሽ ይቆማል አትክልቱ እንደፈለገ ይንሰራፋል ያድጋል ከዛ በኋላ ስድግጦሽ ይቆማል በስነ ስርዓት ያፈር መከላት ያፈር መከላትን እንከላከላለን እንጠብቃለን ማለት ነውና ደግሞ በስፋት ቢሰራሁን አንደኛ ከወሌላ ቦታ የሚመጣውን እንትን ኤክስፖርት የሚገባውን እንትን እዚሁ ባለው ባርሶ አደሩ ባርሶ አደሩ ማቅረብ ስለሚቻል የገበያውን እንትን እንደፈርግ ማመጣጥን ይችላል ማለት ነው። ይሄንን የጓሮ አትክልት በመትከሌ ያገኘሁት አሁን የገበያ እንደውም አሁን ላይ ቲማቲም በጣም ውድ ነው እስከ አንድ ሳጥን እስከ 1500 የሚሸጥበት አጋጣሚ ነው አሁን ላይ ማለት ነውና ይሄ ለቤቴ ለኔ ትልቅ ነገር ነው በቃ ብዙ ነገር ደጉሙኛል አትርፎኛል እና ይሄንን አርሶ አደሩ አይቶ ቢጠቀም እንደው የበለጠ ኢኮኖሚውን ያዳብራል እንጂ አይጎዳም። እንግዲህ የጓሮ አትክልት ጎመን ላይ መጀመሪያ እርሻ ከሁለት እስከ 3 ጊዜ ማረስ መቻል አለብን። ከዛ በኋላ ይሄን ካረስን በኋላ የዘር እንዘራለን። ዘር ስንዘራ በሄክታር ከ500 እስከ 700 ግራም ዘር በቂ ነው። ከዛ ውጪ ምናልባት ከተክል ተክልና በተክሉ በፈሩ መካከለ ያለው ርቀት ከ60 ከተክል ተክል ከፈርፈር ደግሞ 45 ሴንቲሜትር የሚርቅ ይሆናል ማለት ነው። ከዛ ውጪ ግብአት አጠቃቀማችን ለጎመን ኮምፖስት ልንጠቀም እንችላለን። ከዛ ውጪ የተፈጥሮ ያልሆነ ወይም ደግሞ ሰው ሰራሽ መዳበሪያ ምንጠቀም ከሆነ በሄክታር NPS 150 ኪሎ ግራም በሄክታር መጠቀም ይቻላልብን። ዩሪያ 75 ኪሎ ግራም በሄክታር እንጠቀማለን ማለት ነው። ይሄን ካደረግን በኋላ ቀጣዩም የሆነው የአረም ስራ እንቅስቃሴ ነው። አረም እንግዲህ አንደኛ አረም ለጎመን ከተዘራ ወይም ከተተከለ ከ20 እስከ 25 ቀን ባለው ጊዜ ውስጥ መታረም መቻላልበት። ሁለተኛው አረም ደግሞ ከ35 እስከ 40 ቀን ባለው ውስጥ መታረም መቻላልበት። ሌላው የተባይና የበሽታ አሰሳ ነው። ይሄ ምን ጊዜ የሚካሄድ ነው? ከተዘራም ከተተከለ ጊዜ ጀምሮ እስከ ምርት እስከሚሰበሰብበት እስከሚጠናቀቅበት ጊዜ ድረስ ሁል ጊዜ ያለ ገደብ ቅኝት እየተደረገ ክትትል መደረግ መቻላልበት ማለት ነው። ሌላው እንግዲህ ጎመን ከ63 ቀን እና ከዛ በላይ ባሉ ቀናት ውስጥ ለምርት ይደርሳል ማለት ነው። ይሄን ማድረግ ከቻሉ ሁሉም አርሶ አደሮች በየጓሯቸው ጎመን ማልማትና መጠቀም ይችላሉ ማለት ነው። ሻው በተናሳይ ለክ እንደጎመን ከሁለት እስከ 3 ጊዜ መታረስ መቻላልበት። የማሳዝግጅቱ ይሄን ይመስላል ማለት ነው። ዘር ስንመጣ ለቲማቲም በሄክታር ከ250 እስከ 300 ግራም ዘር መጠን ያስፈልገናል ማለት ነው ለአንድ ሄክታር። ከዛ ውጪ ከተክል ስፔሲንጉ ወይም ደግሞ ርቀቱ 100 ሴንቲሜትር በ 40 ሴንቲሜትር ይሆናል ማለት ነው ለቲማቲም። ከዛ ውጪ ግብአት ስንጠቀም የሰው ሰራሽ መዳበሪያ ለመጠቀም NPS 200 ኪሎ ግራም ለሄክታር እንጠቀማለን። ዩሪያም በተመሳሳይ 200 ኪሎ ግራም ነው የምንጠቀመው ለቲማቲም ማለት ነው። አረም እንቅስቃሴ ላይ ቲማቲም የመጀመሪያው አረም ከ15 ከተተከለ ወይም ከተዘራ ከ15 እስከ 20 ቀን ባለው ጊዜ ውስጥ መታረም ወይም መኮትኮት መቻል አለበት። ሁለተኛው አረም ወይም ኩትኳቱ ደግሞ ከ35 እስከ 40 ባለው ቀናት ውስጥ መካሄድ መቻል አለበት ማለት ነው። የተባይና በሽታ ክትትሉ ሁልጊዜም ይሆን ነው። ሁልጊዜም
ክትትል ቁጥጥር ማድረግ መቻል አለብን። ከዛ ውጪ ምርት ቲማቲም ከተተከለ ወይም ከተዘራ ከ95 ቀን በኋላ ምርት መስጠት ይጀምራል። ከዛ ቀን ጀምሮ በጥንቃቄ ምርት አሰባሰቡ ሳይባክን እየሰበሰቡ ለገበያ ሊሆን ይችላል ለቤት መጠቀም ይቻላል ማለት ነውና ቲማቲምን በዛ አግባብ ከተጠቀምን ውጤታማ እንሆናለን ማለት ነው። ሁሉም አርሶ አደር ይሄን የሚጠቀም ከሆነ ከጓሮ እያመረተ እየቀጠፈ ቤተሰቡን የሚመግብበት ከዛ ውጪ ደግሞ ለገበያ የሚተርፍበት ስራ መስራት መቻል አለበት ማለት ነው። በጓሮ አትክልት ጎመንና ቲማቲም እንዲሁም ሌሎችም እንደሚለሙ አይተናል። ከዛ በተጨማሪ ደግሞ በጓሮ አርሶ አደር ቦታ የሚኖር ከሆነ ልክ እንደዚህ ፓፓዬ፣ ማንጎ፣ ሎሚ፣ ሙዝ እንዲሁም ሌሎችንም እያለማ መጠቀም መቻል አለበት። ይሄ እንግዲህ ትልቁ ጥቅሙ በተለይ በጓሮ በቅርበት ጧት ማታ እየወጣ አርሶ አደሩ ሊሰራው የሚችለው ሳይደክም መንገድ ሳይለፋ ግን ደግሞ በጓሮ በጠባብ ቦታ ብዙ ማልማት የሚችልበትና ለገበያ ማቅረብ የሚችልበት ቤተሰቡን መመገብ የሚችልበት ስለሚሆን በተለይ ጓሮ አትክልት ላይ በጣም አትክልትና ፍራፍሬ ላይ ትኩረት አድርጎ አርሶ አደሩ ቢሰራ ጥሩ ነው። አብዛኛው አርሶ አደሮቻችን በተለይ ከጓሮ ሰፊ ቦታ አላቸው ግን ይህን አይጠቀሙም። ያን አልፈው ጤፍና ስንዴ ለመዝራት ነው የሚወጡትና በተለይ ጓሮ ላይ ያለ የትኛውም ቦታ መልማት ይችላልና በተለይ ውሃ ሰንቀው ውሃ እንዲኖራቸው አድርገው ማልማት የሚችሉ ከሆነ በተለይ አርሶ አደር ገበያ ወጥቶ ጎመን፣ ቃሪያ፣ ቲማቲም እንዲሁም ፍራፍሬም ቢሆን መግዛት መቻል አለበትም። ለገበያ ማቅረብ መቻል አለበት። እሱ አርሶ አደር ካላቀረበ ሌላው አካል ሊያገኝ አይችልም ገበያ ላይምና ይሄን ማድረግ መቻል አለበት አርሶ አደር። ሁሉም አርሶ አደር በየጓሮ ውሃ ኖሮት እንደዚህ ያሉ አትክልትና ፍራፍሬዎችን እያለማ በተለይ ደግሞ ከገበያም በተጨማሪ ቤተሰቦቹን መመገብ። በተለይ እነዚህ አትክልትና ፍራፍሬዎች በርካታ ጥቅም አላቸው። ለምሳሌ አትክልቶች የቫይታሚን ሲ ያላቸውና እያንዳንዱ ሰው በሽታ እንዳይዘው ሊከላከሉ የሚችሉ ናቸው። ፍራፍሬዎችም ሌላም እጅግ በጣም በርካታ ጥቅም ያላቸው ስለሆኑ ይሄን መጠቀም መቻል አለብን። የአመጋገባችንም ይቀይር ጉዳይ ነው የሚሆነው። ሁልጊዜ ስጋ፣ ሁልጊዜ ጮማ የሚሆን ከሆነ ሄዶ በኋላ በሽታ ነው የሚያመጣው ብቻውን። ግን እነዚህ ቃሪያ፣ ጎመን፣ ቲማቲም እየደባለቅን የምንመገብ ከሆነ ልጆቻችንም እኛ የምንመገብ ከሆነ በእርግጠኝነት የተሻለ ጤናማ የሆነ ትውልድ አርሶ አደሩም ጤነኛ ሆኖ ጤነኛ ከሆነ ደግሞ ቀጣይ በርካታ ስራዎችንም ለመስራት መንቀሳቀስም ስለሚችል መጀመሪያ ጤንነቱን መጠበቅ መቻል አለበት። ጤንነቱን የሚጠብቀው ደግሞ እነኚህን አትክልቶች እና ፍራፍሬዎች መመገብ ልጆቹንም እሱንም መመገብ ሲችል ነውና ይህን ማድረግ ከቻለ በእርግጠኝነት ጤናማ አርሶ አደር ከገበያ አትክልትና ፍራፍሬ የማይገዛ እና እንዲሁም እየሸጠም ጭምር በኢኮኖሚውን የሚደጉም አርሶ አደር መኖር መቻል አለበት ማለት ነው። እሺ እንግዲህ አሁን እንዳልነው አሁን ያለንበት አርሶ አደራችንን በማየት ሁሉም አርሶ አደር ወደ ተግባር ገብቶ ይህን ነገር ማድረግና መጠቀም መቻል አለበት ብዬ አስባለሁና ይህን ማድረግ ይኖርባቸዋል ብዬ አስባለሁ። አመሰግናለሁ። ባሉ እንግዲህ ባለዩ እየመጣሁ ጠይቃችኋለሁ። እሺ እንግዲህ አተለዩን እናንተ ስኑሮ ነው እንግዲህ ጓሮ አትክልቱም የሚያብዘው ለኛም ፍሬም ይሰጣው እናንተ ምክር ሳይለየን ነው። እሺ እናመሰግናለን። ባሉ በርቱ። እሺ ሌላ ጊዜ እንመጣለን። እሺ እናመሰግናለን። እግዚአብሔር ይስጥልን። እሺ እናመሰግናለን። ያገር